ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እንኳን ወደ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ ሪሰርች ሪፖርት ራይቲንግ ኤንድ ሪቪው ክፍል 3 ይሆናል። እስከመጨረሻው ድረስ አብራችሁን ቆዩ። ቪዲዮውን ላይክ አድርጋችሁ ጀምሩት። እንደምትወዱት እርግጠኛ ነን። ውድ አድማጮቻችን ይሄን ሪሰርች ሪፖርት ኤንድ ራይቲንግ ከፓርት 1 እስከ ፓርት 3 ይደርሰናል። እንዲሁም በፓርት 2 እና በሌሎቹ ፓርት 1 ከኮምፖነንት አጠቃላይ ሰርቻሪ ሪፖርት ሐሳብ ኮምፖነንቶችን ካወራን በኋላ ታይትል አብስትራክት ይያል ታይትል አክኖሎጅመንት ሳምቲ ሳምቲ ይያል ኮምፖነንቶችን ይያየን ኢንትሮዳክሽን ደርሰናል። ኢንትሮዳክሽን ደግሞ አብዛኛውን ካየን በኋላ ኮምፖነንቶቹ አራት ኮምፖነንቶች አሉት ብለን አጠናቀን ነበር ፓርት 2። ዛሬ ደግሞ ባክግራውንድ ስተዲ ስቴትመንት ኦፍ ዘ ፕሮብለም ሊትሬቸር ሪቪው ጀስቲፊኬሽንን ሃይላይት ካየን በኋላ ወደ ቀጣዩ ኮምፖነንት ኦፍ ሪሰርች ሪፖርት እንቀጥላለን ማለት ነው። ሌሎችም ዩኒቶች አሉ። ይሄ 11ኛው ቻፕተር ዩኒት ነው። ሌሎች ዩኒትም ሆነ ፓርት ያላያችኋቸው ካሉ ከስር በሊንክ ስለምናስቀምጥላችሁ ሊንኩ ክሊክ አድርጋችሁ ማየት ትችላላችሁ። ወይም ውስጥ ገብታችሁ የተለያየ ቪዲዮዎች ስላሉ ውስጥ ላይ ዩቲዩብ ቻናሉ ላይ የሚመለከታችሁ ቪዲዮ ማየትም ሸር ማድረግም ትችላላችሁ ማለት ነው። ሶ እንግዲህ ኮምፖነንት ኦፍ ኢንትሮዳክሽን የመጀመሪያው ባክግራውንድ ነው። በተለይ ወደ ክሊኒካል አካባቢ ያሉ ሪሰርች ፔፐሮች የሚጠቀሙትኝ ባክግራውንድን ይጠቀማሉ ማለት ነው። ወደ ፐብሊከርስ አካባቢ ደግሞ ሮፍ ስቴትመንት ኦፍ ዘ ፕሮብለም ላይ ነው ትኩረት የሚሰጡት። እና ባክግራውንድ ኦፍ ዘ ስተዲ እንግዲህ ባክግራውንድ ኦፍ ዘ ስተዲ ጥር ባለ ቋንቋ ስናወራ ባክግራውንድ ኦፍ ዘ ስተዲ ማለት ባክግራውንድ ኦፍ ዘ ስተዲ የሚካተቱ ነገሮች ምንድን ነው? ስለ ፕሮብለሙ ስለዛ ፕሮብለም ተርሚኖሎጂ ዲፊኒሽን ኮንሴፕት አጠቃላይ አመጣጡ ሂስቶሪካል ባክግራውንድ ይሆናል ማለት ነው። እና ኔቸር የምንገልጽበት ማለት ነው። ልክ ክሊኒካል ላይ እንደምናየው ለምሳሌ ክሊኒካል ላይ አንድ ኬዝ ቢኖር የዛን ኬዝ ዲፊኒሽን እናያለን። ከዛ ሪስክ ፋክተር ኮዝ፣ ከዛ ክሊኒካል ማኒፌስቴሽን ዲፈረንሻል ዲያግኖሲስ ሂስቶፓቶጂኒሱ ምናምን እንደዚህ ነገሮች ዲፈረንሻል ዲያግኖስ ኮምፕሊኬሽን ማኔጅመንት ኮንሰርቫቲቭ ማኔጅመንት እንደምንለው ሁሉ ስለ ኬዙ ክሊኒካል የሆነውን ፓርት መስጠት ማለት ነው። የሆነ ሰው በቂ የሆነ መረጃ ኖሮት ስለ ኬዙ የሆነ ኢንፎርሜሽን ኖሮት ወደ ሌሎቹ ሴክሽን እንዲገባ ነው የሚፈለገው። ስለዚህ ስለ ኬዙ ዲፕ የሆነ ነገር መስጠት ማለት ነው። እንግዲህ ፕሪቫላንሱ እንደዚህ ሴቨሪቲው ምናምን ምናምን ስቴትመንት ኦፍ ዘ ፕሮብለም ላይ ይጠቀሳል። ግን እዚህ ጋር ሞር ስለ ኬዙ ሳይንስ ስለ ሳይንሱ ማውራት ነው የሚሆነው ባክግራውንድ ላይ ማለት ነው። ኦኬ ስቴትመንት ኦፍ ዘ ፕሮብለም ደግሞ ያው ስለ ሪሰርች ፕሮብለሙ አጠቃላይ የመጀመሪያው ኔቸር ነው የሚሆነው። ሶሽ ኢኮኖሚክ ካራክተሪስቲክስ፣ ሄልዝ ሰርቪስ ካራክተሪስቲክስ፣ ሶሻል ኢምፓክቱ ምናምን እንጠቅሳለን። ከዛ ኔቸር ስንል ፕሪቫላንሱ፣ ዲስትሪቢሽኑ፣ ሴቨሪቲ ምናምን በደንብ እንገልጻለን ማለት ነው። ከዛ ስለዚህ መጀመሪያ አካባቢ እንዳልኳቸው በአንድ ፓራግራፍ አሁን ያላቸው እንጠቅሳለን። ከዛ ስለ ፕሪቫላንሱ በደንብ እናወራለን። ስለ ሪስክ ፋክተር ና ኮዙ በደንብ እናወራለን። ስለዚህ ዋት ኢዝ ናውን የሚለውን ገለጽን ማለት ነው። ኖት ናው ጋፕ እንገልጻለን ማለት ነው። ሶሉሽን ስትራይድ ኢን ዘ ፓስት እናወራለን። ከዛ በኋላ ይሄ ፔፐር ሌሎቹ ያልሰሩት ጋፕ ይሄ ፔፐር ሊሰራው የሚችለው የሚሰራቸው ነገሮች ምን እንደሆኑ መጨረሻ ላይ ያስቀምጣል ማለት ነው። እንደ ኦብጀክቲቭ የሚመስል ነገር ወይም ሲግኒፊካንስ ኦፍ ስተዲ የሚመስል ነገር ኢንሾርት ያስቀምጣል። ዲፕሊ ደግሞ ሲግኒፊካንስ ኦፍ ስተዲ ላይ ያስቀምጣል ማለት ነው። ስለዚህ ሹድ ፎሎ አገይን ሪቫይዝድ ፍሮም ዩር ሪሰርች ፕሮፖዛል ዊዝ አዲሽናል ኮመንት ኤንድ ሪሌቫንት ሊትሬቸር ኮሌክት ዱሪንግ ኢምፕሊመንቴሽን ስተዲ። ስለዚህ ስቴትመንት ኦፍ ዘ ፕሮብለም ዲፕ አውርተናል ፕሮፖዛሉ ላይ፣ እንደገና ደግሞ ዩኒቱ ላይ ዩኒት ስሪ ማለት ነው። ሪሰርች ሜቶዶሎጂ ዩኒት ስሪ ስቴትመንት ኦፍ ፕሮብለም ወርተናል። እዛ ላይ ዲፕ የሆነ ነገር አይተናል። ከዛ ትጽፋላችሁ በሌላ አባባል ፕሮፖዛሉ ጽፋችኋል። ፕሮፖዛሉን ቀጥታ ምንድን ነው የምታደርጉት? ስቴትመንት ኦፍ ዘ ፕሮብለም ወደ ሪሰርች ሪፖርት ስጽፉ ቀጥታ
ታመጣላችሁ። የተሰጣችሁ ኮመንት ካለ ኮመንቱን ካስተካከላችሁ በኋላ ወደ ምን ይመጣል? ወደ ሪሰርች ሪፖርት ይገባል ማለት ነው። ስለዚህ ባክግራውንድ ሆነ ስቴትመንት ኦፍ ፕሮብለም ሆነ ሊትሬቸር ሪቪው ከዛ ነው የምናመጣው። ሊትሬቸር ሪቪው የተወሰነ ሞዲፊኬሽን ሊያስፈልገው ይችላል። ሶ ይሄ ነው። ሌላው ሊትሬቸር ሪቪው ነው። ሌላኛው ሊትሬቸር ሪቪው ደግሞ ዲፕ የሆነ ሰርችንግ አካሄደን ብዙ ፔፐሮችን ካወጣን በኋላ ሌተስት የሆኑ ዘመናዊ ሆነ በቅርብ የታተሙ ፔፐሮችን ሪፒቲብል ጆርናል ፐብሊሽድ የሆኑ ጆርናል ካስቀመጥን በኋላ ከሰርች ካረግነ በኋላ በቶፒካችን ወይም በፕሮብለማችን ዙሪያ ከዛ እነዛን ፔፐሮች በቲም እንከፍላቸዋለን። በኦብጀክቲቫችን መሰረት ለምሳሌ ፕሪቫለንስ እና አሶሽትድ ፋክተር ከሆነ መጀመሪያ ፕሪቫለንስ፣ እዛ አሶሽትድ ፋክተር ብለን እንገልጻለን። መጀመሪያ ሊትሬቸር ሪቪው ካልነው በኋላ እንዳንበር የለ መግቢያ ፓራግራፍ እናስቀምጣለን። ከዛ በኋላ ፕሪቫለንስ እንልና ስለ ፕሪቫለንስ የሚያወሩ ፔፐሮችን በሙሉ አመጣን እናስቀምጣቸዋለን ማለት ነው። እነዚህ ፔፐሮች ስናጽፍ ማለት ነው ከግሎባል ቱ ሎካል ከኦልድ ቱ ከረንት እንጽፋቸዋለን ማለት ነው። አሁንም ሁለተኛ ቲም ላይ አሶሽትድ ፋክተር ካለ በኋላ ስለ አሶሽትድ ፋክተር የሚያወሩ ፔፐሮችን ኦርጋናይዝ እናደርጋለን ማለት ነው። ስለዚህ ፔፐሮችን አንብበን መጠን በራሳችን ወርድ በራሳችን አገላለጽ ሊትሬቸር ሪቪው እንጽፈዋለን ማለት ነው። ስለዚህ ሊትሬቸር ሪቪው ላይ ይሄን አይነት ኮንሴፕት እናደርጋለን። አጠቃላይ አንዳንድ ሜቶዶሎጂካል እና ኤቲካል ኢሹዎች ካሉ ሊትሬቸር ሪቪው ላይ ዲስከስ እናደርጋለን። አት ዘ ኤንድ ላይ ዋይ ዚስ ሪሰርች ኢዝ ኒድድ ዋት ኢዝ ዘ ጋፕ፣ ይሄ ሪሰርች ደግሞ ከቨር የሚያደርገው ጋፑ የትኛውን ጋፕ ነው ከቨር ሊያደርግ የሞከረው የሚለውን እንደ መስኪያ እንጠቀምበትና እንጨርሳለን ማለት ነው። ስለዚህ ግሎባል ኤንድ ሎካል ሊትሬቸር ኦን ዘ ፕሮብለም ሻል ቢ ሪቪውድ ቶፍሪ፣ ያ ማለት ከውጭም ከውስጥም ፔፐሮች ይወርዳሉ ማለት ነው። ስንጽፋቸው ግን ከግሎባል ወርልድ፣ አፍሪካ፣ ኢስት አፍሪካ፣ ኢትዮጵያ እያለ ወደ ክልል ወደ ዞን ሁሉ ካለ እስከዛ ድረስ እንወርዳለን ማለት ነው። ቴዎሬቲካል ኮንሴፕትስ ኦር ሞዴልስ ዩዝድ ኢን ዘ አናላይስ ኦፍ ዴታ ካን ቢ ፕሬዘንትድ ኢን ዘ ሰፓሬት ሴክሽን። ስለዚህ ኦኬ ሌላው ያው ቲዮሪ እንትን ይሄ ኮንሴፕቹዋል ፍሬምወርክ ምናምን ከሊትሬቸር ቀጥሎ ሊትሬቸር ሪቪው ጽፈን እንደጨረስን ኮንሴፕቹዋል ፍሬምወርክ ብለን በዲያግራም እናስቀምጣለን። ይሄ ኮንሴፕቹዋል ፍሬምወርክ ዲፔንደንት ቫሪየብሉ የተለያየ ፋክተሮች የተለያየ ካታጎሪ ኦፍ ፋክተሮች እንዴት ዲፔንደንት ቫሪየብሉን አፌክት እንደሚያደርጉት ሪሌትድ አድርጎ የሚያሳይ ነው ማለት ነው። እና ሳይት እናደርጋለን እና ሊትሬቸር ሪቪውን በደንብ ከተረዳን በኋላ ነው ኮንሴፕቹዋል ፍሬምወርክ ማዘጋጀት የምንችለው ማለት ነው። ሊትሬቸር ሪቪው ዘ ሰመሪ ኦፍ ዘ ሜጀር ስተዲስ ዛት ሀቭ ቢን ፐብሊሽድ ኦን ዘ ሪሰርች ቶፒክ። ያ በአባባል በአንተ በምሰራው ዙሪያ አርባ ሪሰርቾች ፓስት ላይ ተሰርተው ቢኖሩ የነዛ አርባ የተሰሩ ሪሰርቾች የእነሱ ጭምቅ ሀሳብ ወይም ሰመሪ ነው ሊትሬቸር ሪቪው የምንለው ማለት ነው። ኢንሾርት አመተን እንገልጸዋለን። ኮፒ ፔስት ሳይሆን በራሳችን ፔፐሮችን ካነበብን በኋላ በራሳችን አገላለጽ እንገልጻቸዋለን ማለት። ስለዚህ የሌሎች የተሰሩ ፔፐሮች ጭምቅ ሀሳብ ነው ማለት ነው ሊትሬቸር ሪቪው። ሊትሬቸር ሪቪው ዩዥዋሊ ኢንክሉድድ አስ ፓርት ኦፍ ኢንትሮዳክሽን ኢን ዘ ሪሰርች ፔፐር። ስለዚህ እንደ ኢንትሮዳክሽን የሚካተተው ያ ማለት ሶስተኛ ካታጎሪ ይሆናል ማለት ነው። ኢንትሮዳክሽን አንድ ከሆነ 1.1፣ ባክግራውንድ 1.2፣ ስቴትመንት ኦፍ ፕሮብለም 1.3፣ ሊትሬቸር ሪቪው ይሆናል 1.4፣ ሲግኒፊካንስ ኦፍ ዘ ስተዲ ይሆናል ማለት ነው። አሁንም ቀጥለን የምናገኘው ሲግኒፊካንስ። ስለዚህ ሊትሬቸር ሪቪው ሹድ አኮምፕሊሽ ስሪ ጎልስ፣ ሶስት ጎሎችን አኮምፕሊሽ ማድረግ ይገባዋል። ኢት ሹድ አይደንቲፋይ ዘ ሜጀር ፋይንዲንግ ኦን ዘ ቶፒክ አፕ ቱ ዘ ፕሬዘንት፣ እስካሁን ድረስ የተሰሩ ፔፐሮችን በመሰብሰብ ሜጀር ፋይንዲንጎችን አይደንቲፋይ ማድረግ እና መግለጽ መቻል አለበት። ኢት ሹድ ፖይንት አውት ዘ ፕሪንሲፓል ዲፊሽንሲስ ኦፍ ዚስ ስተዲስ ኦር ፕሮቫይድ ሴንስ ኦፍ ዋት ኢዝ ላኪንግ ኢን ዘ ሊትሬቸር። ሌላው ፕሪንሲፓል ዲፊሽንሲ ማለት ፔፐሮቹ ያላቸው ክፍተት ያልሞሉት ነገር ካለ ወይም ደግሞ አጠቃላይ ሊትሬቸር ላይ በዚህ ቶፒክ ዙሪያ ላይ ያለውን ክፍተት የሚገልጽ መሆን አለበት ማለት ነው። ለምሳሌ በአንድ ቶፒክ ላይ ፕሬቫላንስ ተሰርተዋል፣ ኢንሲደንስ ተሰርተዋል፣ አሶሽየትድ ፋክተር ተሰርተውና ግን ታይም ቱ ሪከቨሪ ወይም ደግሞ ታይም ቱ ዴዝ ምናምን አልተሰራም። ስለዚህ ታይም ቱ ዴዝ ወይም ታይም ቱ ሪከቨሪ አለመሰራቱ ዲፊሽንሲ ነው።
lacking the literature. ስለዚህ time to recovery አልተሰራም። ስለዚህ በዚህ ዙሪያ መስራት ፈልጋለሁ ብሎ ማሳየት መቻል አለበት። ክፍተቱ ያልተሰሩባቸው ክፍተቶች እየቀሩት ማሳየት አለብን ማለት ነው። You should conclude by leading into your research question. ስለዚህ ወደ አንተ ሪሰርች ኩዌስቸን መጥቶ ኮንክሉድ ማድረግ አለብህ። ስለዚህ ቅድም እንዳልኩት ይሄ ነገር ተሰርቷል፣ ይሄ ነገር አልተሰራም። ስለዚህ ካልተሰራው ውስጥ የኔ ኦብጀክቲቭ ይሄን ይመልሳል፣ ይሰራል፣ ይሄን ጋፕ ይሸፍናል፣ እንቋጨዋለን ማለት ሊትሬቸር ነው። By explaining how your research proposed to contribute to the literature or address some shortcoming of previous studies. እንዳልኩት ሾርትካሚንግ ማለት እጥረት ክፍተት ያን እንደሚሸፍንና የሆነ ነገር ኮንትሪቢዩት እንደሚያደርግ ገልጸን እንዘገዋለን ማለት ነው። ስለዚህ እንግዲህ እንዳልኳችሁ ሊትሬቸር ሪቪው ከግሎባል ቱሎካ በቲም ከፍለን እንገልጸዋለን ማለት ነው። ስለዚህ ሜጀር ፋይንዲንግ ፕሪቫለንስ ፊንቸር አሶሽየት ፋክተር ይጠቀሳሉ። መጀመሪያ መክፈቻ ይኖረዋል፣ መሀል ላይ የሆነ ነገር ይቀመጣል፣ መጨረሻ ሄደው መዝጊያ ይኖረዋል። ያው መዝጊያው እንዳልኳችሁ ምን ክፍተት እንዳለና ክፍተቱ እንዴት እንደሚሞላ ገልጸ እንጨርሳለን ማለት ነው። ሌላው እንግዲህ የመጨረሻው የኢንትሮዳክሽን ኮምፖነንት ጀስቲፊኬሽን ስተዲ ነው። ጀስቲፊኬሽን ስተዲ ሲግኒፊካንስ ኦፍ ስተዲ ፐርፐስ ኦፍ ስተዲ ሊባል ይችላል፣ ዋይ ወይም ራሽናል ይባላል። ዋይ ዩር ሪሰርች ኢዝ ኒድድ ቱ ቢ ካሪድ አውት፣ የአንተ ሪሰርች ለምን አስፈለገ፣ መሰራቱ ለምን ተፈለገ የሚለውን ማሳመን መቻል አለብህ። ወይ አንተ ለምንድን ነው የምትሰራው ቢባል አይ እንዴት ችግር ስላለ ይሄን እንዲመለስ ማለት መቻል አለብን። እና ጀስቲፊኬሽን ስተዲ ይሄን መመለስ አለብን። ለምንድን ነው የምትሰራው? ሪሰርች የተሰራ ስለሌለ እንዲህ ስለሆነ ይሄ ስለሆነ ክፍተት ስላለ ተብሎ መገለጽ መቻል አለብን። ሌላው ሜጀር ኮምፖነንትስ ኦፍ ሪሰርች ሪፖርት ስተዲ ኦብጀክቲቭ ነው። እንግዲህ ስተዲ ኦብጀክቲቭ ወይም ሪሰርች ኦብጀክቲቭ ካልነ በኋላ አንድ ብለን ጄኔራል ኦብጀክቲቭ ብለን እናስቀምጣለን። ከዛ ጄኔራል ኦብጀክቲቭን ደግሞ በትነን ወደ ስፔሲፊክ ኦብጀክቲቭ እንቀይረዋለን። ስለዚህ ጄኔራል ኦብጀክቲቭ እና ስፔሲፊክ ኦብጀክቲቭ ፕሮፖዛል እንደ የተቀመጡትን ማምጣት ምንም የሚቀየር ነገር የለውም። ምክንያቱም በኦብጀክቲቫችን መሰረት ስለሆነ ፕሮፖዛሉ የሚተሰራ ሪሰርች የሚተሰራ ቀጥታ እነሱ ማምጣት ነው ማለት ነው። ስለዚህ ጀነራል እና ስፔሲፊክ ኦብጀክቲቭ እንዴት እንደሚጻፍ ዩኒት 5 ላይ ሪሰርች ሜቶድ ዩኒት 5 ላይ ስለሰራ ነው ማየት ይቻላል። ስለዚህ ስፔሲፊክ ኦብጀክቲቭ ሳር ስማርት ከሶስት መብለጥ የለባቸው፣ ክሊር መሆን አለባቸው፣ ሎጂካሊ ኮኔክትድ መሆን አለባቸው፣ ኢን ኦርደር መቀመጥ አለባቸው ብለን ነበር። ኢፍ ነሰሰሪ ዘይ ካን ቢ አጀስት ስላይትሊ ፎር ስታይል ሲኩዌንስ ፍሮም ዋት ዋዝ ኢን ዘ ፕሮፖዛል። ከፕሮፖዛሉ ጋር ዘሴም ነው የሚሆነው፣ ግን ስህተት የነበረ ከነበረ ሲኩዌንሱ ችግር የነበረበት ከሆነ ኮመንት የተሰጠ ከሆነ ማስተካከል እንችላለን። However, their basic nature shall not be changed. Nature acho gine ikkayir. They determine the methodology chosen will determine how to structure report of the finding. Menem tertre yellum by the way. Hullu neger based on objective nu. Hullu neger. And this lemsali general objective alla so specific objective allachu gine. ሜቶዱ በምን ነው የሚጻፍ? ሜቶዱ ላይ ለምሳሌ ዲዛይኑ ቤዝድ ኦን ኦብጀክቲቭ ይመረጣል። እንደገና ቤዝድ ኦን ኦብጀክቲቫችን ስተዲ ኤሪያ ኦፍ ስተዲ ሳምፕሊንግ ሜቶዱ ሳምፕል ሳይዝ ካልኩሌሽንስ ቢሆን በኦብጀክቲቭ አር ካልኩሌት የሚደረግ ለፕሪቫለንስ ካልኩሌት የሚደረግ ለአሶሽየት ፋክተር ካልኩሌት የሚደረግ እያንዳንዱ ሜቶድ ስተዲ ኦብጀክቲቭን ቤዝድ ያደርጋል። ሪዛልት እናስቀምጠው በቲም ነው አይደለ? ቤዝድ ኦን ኦብጀክቲቫችን ነው ሪዛልት የሚጻፍ። ዲስካሽን ሳ ቤዝድ ኦን ኦብጀክቲቭ ነው የሚጻፍ። ስለዚህ ሁሉ ነገር ኮንክሉዥንም ቢሆን ቤዝድ ኦን ፋይንዲንግ እና ኦብጀክቲቭ ነው የሚጻፈው እና እያንዳንዱ ነገር ቤዝድ ኦን ኦብጀክቲቭ ነው። ሶስት ኦብጀክቲቭ ካለን ስፔሲፊክ ሪዛልት ላይ ሶስቱ ተጠቅሰዋል፣ ዲስከሽን ሶስቱ አድሬስ ተደርገዋል፣ ኮንክሉዥን ላይ ሶስቱ አድሬስ ተደርገዋል ወይ ነው የሚባለው እና ኦብጀክቲቭ ላይ ጊዜ ሰጥተን መጻፍ አለብን ማለት ነው። መጀመሪያም ፕሮፖዛሉ በዛ በኦብጀክቲቭ ክላሪቲ ጀጅ ይደረጋል እና መንገድ እንደማለት ነው ስተዲ ኦብጀክቲቭ። ሌላው ኮምፖነንት ሜቶድ እንደ ማቴሪያል ነው። ዘ ፐርፐዝ ኢዝ ቱ ዲስክራይብ ሃው ዩ ሃድ ኮሌክትድ ኦርጋናይዝድ አናላይዝድ ዳታ ዛት አር ሪሌቫንት ቱ ዘ ፐርፐዝ ኦፍ ስተዲ። ስለዚህ
ኢን ጀነራል ሪሰርቹ እንዴት ሰራው የሚለውን የሚመልስ ነው ማለት ነው። እንዴት ሰራው፣ እንዴት ካልኩሌት አደረግ፣ ሳምፕል ሳይዝ እንዴት ፓርቲሲፓንቶችን ሰሌክት አደረግ፣ ዲዛይኑ ምንድን ነው፣ እንዴት ሰራው፣ እንዴት አናላይዝ አደረግከው የሚል ነው። እና ይሄም ሜቶዱ ትክክል ካልሆነ ሪዛልቱ ትክክል አይደለም ስለሚያስብል በደንብ መጻፍ ያለበት ሴክሽን ነው። ኦርጋናይዝ ኢንቱ ሎጂካል ሰብሴክሽንስ ዛት ኢሉስትሬት ዘ ስቴፕስ ዩ ቱክ ቱ ኮሌክት ኦርጋናይዝ አናላይዝ ዘ ዴታ። ስለዚህ በሜተድ ውስጥ ወደ 10 የሚደርሱ ሰብሴክሽኖች አሉ። እነዚህም በቅደም ተከተል እናስቀምጣቸዋለን ማለት ነው። ለምሳሌ ስተዲ ኤሪያ ወይም ሴቲንግ፣ ስተዲ ፒሪድ፣ ስተዲ ዲዛይን፣ ፖፕሌሽን፣ ስተዲ ፖፕሌሽን እና ሶርስ ፖፕሌሽን፣ ኤሊጂቢሊቲ ክራይቴሪያ፣ ኤሊጂቢሊቲ ክራይቴሪያ፣ ሳምፕሊንግ ሜተድ፣ ሳምፕሊንግ ሳምፕል ሳይዝ ካልኩሌሽን፣ ስተዲ ቫሪብልስ፣ ኦፕሬሽናል ዲፊኒሽን፣ ዳታ ኮሌክሽን ሜተድ ቱል ፕሮሲጀር፣ ዳታ ኳሊቲ ኮንትሮል፣ ዳታ ፕሮሰሲንግ አናላይዝ፣ ኢቲካል ኮንሲደሬሽን፣ ዲሲሚኔሽን ኦፍ ዘ ፋይንዲንግ። እነዚህ ሁሉ የሜተድ ፓርቶች ናቸው ማለት ነው። ዲስክራይብ ዋት ዩ ዲድ ኖት ዋት ዩ ፋውንድ። ሜተድ ላይ ዋት ዩ ዲድ ነው የምትጠቅሰው፣ ፋውንድ ያረከውን አይደል። ሪዛልት ላይ ደግሞ ዲስክራይብ ዋት ዩ ፋውንድ ኖት ዋት ዩ ዲድ ነው። ስለዚህ የምትሰራውንና የሰራኸውን ነገር ነው ሜተድ ላይ የምትጠቅሰው፣ ሪዛልት ላይ ደግሞ ያገኘውን ፋይንዲንግ ነው የምትጠቅሰው። ስለዚህ ሪዛልት ላይ ዲድ አትናገርም፣ ፋውንድ ነው። ሜተድ ላይ ደግሞ ፋውንድ አትናገርም፣ ዲድ ነው ማለት ነው። ዲስክራይብ ኦሪጂናል ሜተድስ ኢን ዲቴል አዘርዋይስ ጊቭ ሪፈረንስ። ሜተድ ላይ አብዛኞቹ የራስህን ነው፣ እንዴት እንደሰራው ነው በራስ ቋንቋ ለምጽፍ፣ እንዲህ አድርጌ ሜዥር አደረኩ፣ እንደዚህ አድርጌ አድርኩ አድርኩ። በአጋጣሚ ግን ሰዎች የሰሩበት ሜዥር ያደርጉበት መንገድ ካለ ያን ወደ አንተ ካመጣው ግን ሪፈረንስ መስጠት ግዴታ ነው የሚሆን ማለት ነው። እንግዲህ ከሜተድና ማቴሪያል ቀጥሎ ሜተድና ማቴሪያል በዚህ ጨረስ ነው። ኮምፖነንቶች ነግሬያቸዋለሁ፣ በደንብ የሚታወቁ ነው የሚሆኑ እነዚህ ኮምፖነንቶች። በጣም ሰፊ ጊዜ ፈይተን አውርተናል እንትን ላይ ሜተድ ሪሰርች ሜተድ ላይ ዩኒት ሲክስ ላይ ሪሰርች ሜተድ ብቻ 21 ቪዲዮ ተሰርቶበታል። 21 ፓርት ማለት ነው። ዲቴል ካስፈለጋችሁ በተለይ ሳምፕል ሳይዝ ላይ ዲዛይን ላይ ሳምፕሊንግ ሜተድ ላይ ዳታ ኮሌክሽን ሜተድ ላይ ቫሪብል አናላይስ ላይ በጣም ጊዜ ፈይተን አውርተናል እና ሄዳችሁ ማየት ትችላላችሁ እዚሁ ቪዲዮ ላይ ማለት ነው። እንትን ግልጽ ያልሆነ ወይም ተጨማሪ መረጃ የሚያስፈልጋችሁ ከሆነ ስለዚህ ሜተድን በዚህ እናልፈዋለን። ሪዛልት ነው የሚሆነው። እንግዲህ እንዳልኳችሁ ሜተድ ብሎ ፕሮፖዛል ላይ ምንድን ነው እስከ ሜተድ ላይ ተመሳሳይ ናቸዋል። ሜተድ ብለን ወርክ ፕላን ኤንድ በጀት ብለን እዛ ሪፈረንስ ብለን ጨርሰን አኔክስ ብለን ፕሮፖዛል ጨረስ። በሪሰርች ሪፖርት ጊዜ ግን ሜተድ ካልንክ በኋላ ሜተዶችን የሜተድ ሰብቶፒኮች ነው ከጨረስን በኋላ ወደ የት ነው የምንገባው? ወደ ሪዛልት ነው የምንገባው ማለት ነው። ስለዚህ ሪዛልት ማለት ዘ ፐርፐዝ ኦፍ ሪዛልት ኢዝ ቱ ዲስክራይብ ዘ አውትፑት ኦፍ ዳታ አናላይሲስ ዛት አር ሪሌቫንት ቱ ዘ ስተዲ። ስለዚህ ምንድነው ዛት አር ሪሌቫንት ቱ ዘ ስተዲ የሚለው በጣም አስፈላጊ ፕላስ ቤዝድ ኦን ኦብጀክቲቭ የኦብጀክቲቮች የሚነኩ ነገሮች አውትፑት ኦፍ ዳታ አናላይስ ማለት ዳታ አናላይስ አድርጋችሁ ያገኛችሁን አውትፑት ሪዛልት ላይ እናስቀምጣለን ማለት ነው። ሪዛልት ላይ በቴክስት በቴብል በፊገር እያጣቀስን እናስቀምጣለን ማለት ነው። ስለዚህ ሪዛልት ላይ ያገኘነውን ነገር አውትፑቱን ፋይንዲንጉን ቤዝድ ኦን ኦብጀክቲቭ እናስቀምጣለን ማለት ነው። ሲስተማቲክ ፕሬዘንቴሽን ኦፍ ዩር ፋይንዲንግ ኢን ሪሌሽን ቱ ዘ ሪሰርች ኦብጀክቲቭ ኢዝ ክሪሽዋል። እንዳልኳችሁ በቃ በሪሰርች ኦብጀክቲቭ ነው ማለት ነው። ሪሰርች ኦብጀክቲቫችን ሶስት ኦብጀክቲቭ ቢኖረን ፕሪቫላንስ፣ አሶሽት ፋክተር እና ምናምን የሚል ሶስት ቢኖር ቀጥታ ሪዛልት ላይ ፕሪቫላንስ ነው አሶሽት ፋክተር እና ማናቸው መባሉ አይቀርም። ኦብጀክቲቫቸውን አድሬስ ተደርገዋል ወይ መባሉ አይቀርም። እንዲሁም ኦብጀክቲቮቹ ቶፒክ ነው የሚሆኑ ቶፒክ ማለት ሪዛልት ቶፒክ ከሆነ ሰብ ቶፒክ ይሆናሉ ማለት ነው። ስለዚህ ሲስተማቲካሊ ፕሬዘንት ማድረግ ያስፈልጋል። ፕሬዘንቴሽን ፋይንዲንግ ዲስክሪፕሽን ፋይንዲንግስ ሹድ ኦፈር ጉድ ኮምባይኔሽን ትራያንጉሌሽን ኦፍ ዴታ ፍሮም ኳሊቴቲቭ ኳንቲቴቲቭ ኮምፖነንት ኦፍ ዘ ስተዲ። ኳንቲቴቲቭ ቁጥሩ ነው፣ ኳሊቴቲቭ ደግሞ ቴክስቱ ነው። የሁለቱ ኮምቢኔሽን መሆን መቻል አለበት ነው። ቱ ወይስ ኦፍ ፕሬዘንቲንግ ፋይንዲንግስ ፋይንዲንጋችን ፕሬዘንት የምናደርግበት ሁለት መንገድ አለ። አን ኢንተግሬትድ ፕሬዘንቴሽን ኦፍ ኦል ዘ ዴታ ባይ ኦብጀክቲቭ አንደኛ በኦብጀክቲቭ
መግለጽ፣ ማስቀመጥ። ሁለት the presentation of data by research instrument separate analysis indicated for objectives that are covered by distinct study population using expensive instrument. ስለዚህ based on by research instrument እና based on objective እናስቀምጣለን ማለት ነው። anyway እሱ ከእንሱ ሊነግረን ነው። anyway ምንድን ነው ዋን ምንም ይሁን ምን አንደኛ ፎርማት ምናምን ይኖራል። የሚቀመጥበት ፎርማት ያን ፎርማት መከተል ነው። ምንም ፎርማት ይኖር ምን ግን ሪዛልት ላይ በቃ ኦብጀክቲቮቹ ከበድ ይደረጋሉ። ሁለትም ሶስትም ኦብጀክቲቭ ካሉ ኦብጀክቲቮቹ ከበድ ይደረጋሉ። ሌላው ሶሾ ዲሞግራፊክ ቫሪየብሎቹ ይጠቀሳሉ ሪዛልት ላይ ማለት ነው። ስለዚህ ጀኔራል የሆነ ዲስክሪፕቲቭ ፋይንዲንግ መጀመሪያ ይመጣል። እንደ ሶሾ ዲሞግራፊክ ነው ዲስክሪፕቲቭ የሆነ ነገር መጀመሪያ ይጠቀሳል። ከዛ ፖፕሌሽን የሚገልጽ ነገር ቶታል የሆነ ነገር ይጠቀሳል። ከዛ ቀጥለን በኦብጀክቲቫችን እንመጣለን። ፕሪቫለንስ ከሆነ ስለ ፕሪቫለንስ እናወራለን። ቀጥለን ደግሞ ቢ ብለን ኤ ስለ ፕሪቫለንስ ከሆነ ቢ ከሆነ ደግሞ ቢ ወይም ሁለት ደግሞ ስለ አሶሽትድ ፋክተር እንገልጻለን፣ በኦብጀክቲቫችን እንገልጻለን ማለት ነው። ከኦብጀክቲቮቻችን ውስጥ ደግሞ ዲስክሪፕቲቭ የሆኑት ቅድሚያ ይመጣሉ። አሶሽትድ ፋክተር ወይም ደግሞ ኢንፈረንሻል የሆኑት ከበድ የሚሉት ደግሞ ወደ መጨረሻ ሲምፕል ቱ ኮምፕሌክስ ነው የሚሄደው ማለት ነው። ጀኔራል ቱ ስፔሲፊክ እንሄዳለን ማለት ነው። ሶ ዘ ፈርስት ሴክሽን ኢዝ ዩዥዋሊ ዲስክሪፕሽን ኦፍ ዘ ስተዲ ፖፑሌሽን ሶሾ ዲሞግራፊክ ካራክተሪስቲክስ። ቅድም እንዳልኩት ፖፑሌሽኑን መግለጽ፣ ሶሾ ዲሞግራፊክ ካራክተሪስቲክስ የምናቀርበው። ሶሾ ዲሞግራፊኩን ደግሞ በቴክስት በቴብል እንገልጸዋለን። ሌሎችንም እንደዛ በቴብል ብዙ ጊዜ ቴብል ክሊር ነው። እንደገና ብዙ ታውዘንድ ወርዶች ማይገልጿቸውን በሾርት ፎርም ያስቀምጥልናል ቴብል። ስለዚህ ፕሮቫይድ ኢንፎርሜሽን ኦን ዘ ፕሮብለም ዩ ስተዲድ ያጠናውን ፕሮብለም ላይ ኢንፎርሜሽን፣ ሳይዝ፣ ዲስትሪቢሽን ካራክተሪስቲክስ ማለት ነው። ስለዚህ በፕሮብለም ዙሪያ ኒሞኒያ ከሆነ በኒሞኒያ ፕሪቫለንስ፣ ስርጭቱ፣ ዲስትሪቢሽን ካራክተሪስቲክሱ በዛ ዙሪያ ታቀርባለህ። ቀጥለ ከሶሽ ዲሞግራፊ ቀጥለ ስለ ፕሮብለሙ ዲስትሪቢሽን እንትን ኔቸር ትገልጻለህ ማለት ነው። ፕሪቫለንስ ከሆነ ፕሪቫለንስ፣ ምን በርደን ከሆነ በርደን የፕሮብለሙ ዙሪያ ላይ እንገልጻለን። ሶስተኛው አናላይቲክ እንግዲህ ሁለተኛው ዲስክሪፕቲቭ ነው ብለናል። የመጀመሪያው ሶሾ ዲሞግራፊክ ነው፣ ከዛ ዲስክሪፕቲቭ፣ ከዛ ደግሞ አናላይቲካል። ያ ማለት ዘ ዲግሪ ቱ ዊች ዲፈረንት ኢንዲፔንደንት ቫሪብልስ ኢንፍሉዌንስ ዲፔንደንት ቫሪብል። ያ ማለት አሶሽትድ ፋክተሮችን መጨረሻ ካሪ እናስቀምጣለን ማለት ነው። መጨረሻ እናስቀምጣለን ማለት ነው። ስለዚህ ስኩዌንሱ ይህን ይመስላል ማለት ነው። ስለዚህ ለምሳሌ አንድ በኒዮን የተደረገ የሰራ ሰው ኒዮናታል ካራክተሪስቲክስ፣ ሜዲካል ሪሌተድ ካራክተሪስቲክስ፣ ሶሾ ዲሞግራፊክ ቢኖሩት እነዚህ ቅድሚያ ይመጣሉ። ከዛ ኔቸር፣ ስለ ፕሪቫላንስ ምናምን ስለ ፕሮብለሙ ይቀጥላል። ከዛ በኋላ ስለ አሶሽትድ ፋክተር በደንብ እናወራለን። እነዚህን ስናወራ ግን እንዳልኳችሁ ቴክስት እናወራለን። መጀመሪያ ሶሾ ዲሞግራፊክ ካልነ በኋላ በቴክስት እዚህ ያህል ነንበሩ ፍሜል ነው፣ ይህን ያክሉ ሜሪጅ ነው፣ ይህን ያክሉ እንደዚህ በቴክስት ቴክስት በቅንፍ ቁጥር እያደረግን በቴክስት እንገልጻለን። ከዛ ቴብል ዋን ካልነው በኋላ ከስሩ ቴብል እናስቀምጣለን። ቴክስት ቴብል፣ ቴክስት ቴብል እያደረግን ነው የሚሄደው ማለት ነው። እንደ አስፈላጊነቱ ፊገር ልንጠቀም እንችላለን፣ አንዱ የሁለት እንደ አስፈላጊነቱ። ሶ ዩዝ ኦፍ ቴብልስ ኦር ፊገር ይላል። ቴብልስ ኤንድ ፊገርስ ኒድ ነምበርስ ኤንድ ክሊር ታይትል። ምንም ጥርጥር የለውም ቴብል ካስቀመጥን ከላዩ ላይ ቴብል ዋን፣ እዛ ቶፒክ ቴብል ቱ፣ ከዛ ቶፒክ ቴብል ቴብል ስር እያልን ራሱን የቻለ ኢንዲፔንደንትሊ ቴብል አንድ ሁለት ሶስት እያለ ሄዳ ነው። ፊገር ደግሞ ራሱን የቻለ ካለን አንድ ፊገር ዋን፣ ፊገር ቱ፣ ፊገር ስሪ እያለ ሄደ። ግን አቀማመጣቸው ቴብል ከሆነ ቶፒኩ ታይትሉ ከላይ ነው የሚሆን፣ ፊገር ከሆነ ታይትሉ ቶፒኩ ከታች ሆነ። የፊገር ታይትል ከታች ነው የሚሆን፣ የቴብል ታይትል ከላይ ነው የሚሆን። ስለዚህ ነምበር ክሬት ታይትል የተባለው ለዛ include only those tables and figures that present main findings and need more elaborate discussion the text. ስለዚህ አብዛኛውን ሪዛልታችን ቴብል ላይ እናስቀምጥና ቴብል ላይ ያለውን ኮንሴፕት ኢን ሾርት በቴክስት እንገልጸዋለን ማለት ነው። ስለዚህ አንድ ሰው ቴክስቱን አንብቦ ግልጽ ካልሆነ ወይም የሚቀረው ነገር ካለ ቴብሉ ላይ ሄዶ ይሞላል ማለት ነው። ቴብሉ ኢንዲፔንደንት ነው የሚሆነው፣ ሙሉ ነገር ይኖረዋል። ቴብሉ ላይ የሚቀመጡት ሜጀር ፋይንዲንግ ሜን ፋይንዲንጎች ናቸው።
በነዛ ሜን ፋይንዲንግ ደግሞ ኢንዲፔንደንት መሆን ያለበት። ቴክስቱ ላይ ግን ሰምራይዝ እናደርገዋለን ማለት ነው። ለምሳሌ ሜል ማነው ሴክስ ብሎ ሜል ፊሜል ተብሎ ለሜል ይህን ያክል ፐርሰንት ፍሪኩዌንሲ ፐርሰንት፣ ለፊሜል ደግሞ ፍሪኩዌንሲ ፐርሰንት ቴብል ላይ ያለ እንበል። ቴክስቱ ላይ እንዚህ ስተዲ 55% ሜልስ ብለን ምንጡ ሰው ያው 55 ከተባለ 45 ፊሜል እንደሆነ ይታወቃል። ግን ካስፈለገው ሄዶ ቴብል ላይ የፊሜል ፕሮፖርሽን ማየት ይችላል። እና ኢንሾርት ነው የምንገልጸው ቴክስቱን ማለት ነው። ፊገርም አንድ ሁለት ነው የሚኖሩ፣ እነዛንም በቴክስት ባጭሩ እንገልጻለን ማለት ነው። ዩዝ ቴብል ቱ ሃይላይት ኢንዲቪዥዋል ቫሊዩስ ነው የምንጠቀምበት። ዩዝ ፊገርስ ቱ ሃይላይት ትሬንድስ ፓተርን ሪሌሽንሽፕ፣ እንደ ፓተርን ሪሌሽንሽፕ ምናምን አይነት ነገሮች ካጋጠሙን ፊገር እንጠቀማለን። ግን የፍሪኩዌንሲ ምናምን ፐርሰንት ነገሮች ግን ቴብል ነው የምንጠቀመው ማለት ነው። ቼክ ዘ ነምበርስ ፕሮቫይድ ኮንሲስተንት ሮ ኤንድ ኮሎመን ሰሜሽንስ። ስለዚህ በተለይ አምስት ቴብል ካለ አምስቱ ቴብል በቅደም ተከተል መገለጻቸውን መርሳት የለብን። ኢን ቴብል ስኪፕ ላይንስ ቱ ሚኒመም አቮይድ ቨርቲካል ላይንስ። ዩዝ ፉትኖትስ ክላሪፋይ ፖይንትስ ኦፍ ፖቴንሻል አምቢጊቲ። ባይ ዘ ወይ ቴብል ላይ እንዳልኳቸው ኢንዲፔንደንት ነው። በአጋጣሚ ግን አብሪቬሽን ምናምን አስቀምጠን ከሆነ ያን አብሪቬሽን ከስሩ ላይ መግለጽ አለብን። ስለዚህ አርኤም የሚል ቢኖር አርኤም ማለት ከቴብሉ ከስር ላይ አርኤም ሲኳል ቱ ሪሰርች ሜቶዶሎጂ ተብሎ መጠቀም ያለበት። አዛ አርኤም የሚለው ሌላ ሰው የተለያየ ትርጉም ሊሰጠው ይችላል ማለት ነው። ሌላው ፖቴንሻል አምቢግዊቲ የሚለው ሌላው ሲግኒፊካንት የሆነ ከስንት በታች ምናምን ሊል ይችላል። ይህ ሰው እያካተታቸው ከዜሮ ነጥብ ሁለት በታች ነው፣ ከዜሮ ነጥብ ዜሮ አምስት በታች ነው፣ ወይስ ከዜሮ ነጥብ ዜሮ ዜሮ ሁለት በታች ነው ሊል ይችላል። እና እንዲህ አይነት አምቢግዊቲ ምንድን ነው? ከባይናሪ ላይ 0.02 ተጠቅም ያለው ከመልቲቫሪብል ሎጂስቲክ ላይ 0.05 ተጠቅም ያለው ተብሎ ከታች የሚያምታቱ ነገሮች ግልጽ ይደረጋሉ። ያ ፉትኖት ከቴብሉ ስር ቀጫጭ አድርገን የምንጽፋቸው ነገሮች ፉትኖት ይባላሉ ማለት ነው። ሌላው ቴክስት ነው። ከዚህ ጀምረን ኔክስት ብናይ የተሻለ ነው፣ በቀጣይ ፓርት በፓርት ፎር። ስለዚህ ውድ አድማጮቻችን፣ አዲስ ከሆናችሁ ሰብስክራይብ በማድረግ የቻናል አባል መሆን ትችላላችሁ። ኔክስት በፓርት ፎር ወይም በተለያዩ የጤና መረጃዎች ወደ እናንተ እስከምንመጣ በሰላም ቆዩልን።